ተመልካቾቼ እንደምን ዋላችሁ? አሁን የማሳያችሁ የአበነቃቀልን ስራ ነው። ለአበነቃቀል ስራ ይሆናሉ ብዬ ያልኩትን አቅርቤያለሁ፣ አሳያችኋለሁ። ቦለቄ፣ ባቄላ፣ አኩሪ አተር፣ ስንዴ፣ ነጭ አተር እነዚህን ነው ያቀረብኩት። የአበነቃቀልን ስራ ለማስተማር በራሴ የወሰንኩበት ምክንያት አበንቁለን የምናበስላቸው ምግቦች ስላሉ አበንቁዬ አቅርቤ የበነቆለ ይሄ ነው እንዲህ ነው የሚሰራው ከምል መጀመሪያ ለእናንተ አበነቃቀልን የማያውቅ ሰው ሊኖር ይችላልና ላስተምር እና ያ መቅደም አለበት ብዬ ነው። እንደውም ቀደም ሲል ነጭ አተር አበንቁዬ ፍትፍትን ሰርቻለሁ ማለት ነው። ስለዚህ ለዛ ይረዳል ብዬ ነው። የተለያዩ ባቄላዎች አሉ። ቆዳቸው ጠንከር ያላለ እና ሲበላ የሚመቹ አሉ። ይሄኛው ጠንከር ይላል። እንግዲህ እንደ ገበያው እንደ ግኝቱ ነው። መጀመሪያውኑ ለማበንቆል ሲፈለግ ምንም ያልተበላሸ ያልተቀቀለ መበንቆል ወይም መብቀል የሚችል ነው ብለን የገመትነው ነው ወይም የምናውቀውን ነው መግዛት ያለብን። ስለዚህ ባቄላን በተመለከተ ይሄ ነው። ይሄኛው አኩሪ አተር ነው። እኔ ቪዲዮ ላይ ትልቅ መስሎ ይታያችሁ እንደሆነ እንጂ በጣም ምስር ነው የሚያክለው። ከምስር ትንሽ ነው ከፍ የሚለው እና የሀገራችን ትልልቅ ነው። ይሄኛው በጣም ምስር ያክላል። ይሄ አኩሪ አተር ለብዙ ነገር ነው የሚጠቅመው። ወተት ይሆናል፣ ከዳቦ ጋር ይበላል፣ ቆሎ ይሆናል። የማይሆነው ነገር የለውም ብለን ብንደመድም ይሻላል። ስንዴ የተለያዩ ስንዴዎች አሉ። ይሄኛው እንግዲህ ለመብቀል ይሆናል ብዬ ያየሁትን ነው የገዛሁት። ይሄ ነው። ይሄኛው ነጭ አተር ነው። ነጭ አተርና ከለር ያላቸው አሉ ወይም መልካቸው የተለያየ አለ። ያገኛችሁትን መሞከር ትችላላችሁ። በአብዛኛው ግን ከተገኘ ለፍትፍትም ለሌላ ነገርም ለመጠቀም አልጫ ወጥም ለመስራት ነጭ አተር የተመረጠ ነው ማለት ነው። እና የግድ ነጭ አተር ከሆነ ይሄ ነው የሚሆነው የሚል ነገር የለም። ይሰራል። ባይሆንም የማንሞክርበት ምክንያት የለም ማለት ነው። ይሄ ቦለቄ ነው። ቦለቄዎችም ብዙ አይነቶች አሉ። በጣም የሚያማምሩ አሉ። መልካቸው ያምራል። እኔ ያገኘሁትና የመረጥኩት ይሄንን ነው። አበንቁለን በምንጠቀምበት ጊዜ ማበንቆል አይነት አለው። በጣም የመብቀልና ያለመብቀል ጉዳይ ልዩነት አለው። ትንሽ አፈጥፍጦ ትንሽ እንደ አፍንጫ አውጥቶ የመብቀሉ እና በጣም ረዝሞ በቅሎ በጣም ላይ በምግብ ላይ ለከለርም ቢሆን የተለየ ትንሽ ነገር ስላለው ትንሽ አፈጥፍቶ እንዲያበነቁልና ረዘም እንዲል ከፈለግን አስረዝመን ማበንቆል እንችላለን። እና አብሽን ማበንቆል እንችላለን፣ ሽምብራን ማበንቆል እንችላለን። ብዙ ነገር በቃ መብቀል የሚችል ማበንቆል ይችላል። ግን የትኛውን ነው ለምግብነት የምንጠቀም የሚጠቅመን ብለን ነው መለየት ያለብን። አብሽን አበንቆለን ለአብሽ መጠጥ ስናዘጋጀው አብሽ በጣም ከበቀለ ውሃ ነው የሚሆነው፣ ቅጠል ነው የሚሆነው እና ትንሽ እንዳበነቆለ አይተን ነው ልናደርቀው የምንችለው እና በዛ መልኩ አብረን እንሰራለን። ማበንቆሉ እንዴት ነው? ለማበንቆል ሙቀት ይፈልጋል። አትክልት ለመብቀል ከመሬት ውስጥ ማዕድን ማግኘት አለበት። ከፀሐይ ደግሞ የፀሐይ ብርሃን ማግኘት አለበት። እንደገና ውሃ ማግኘት አለበት እና እዚህ ቤት ውስጥ በምናበቅልበት ጊዜ ከመሬት ውስጥ የሚያገኘውን ልንሰጠው አንችልም። ከራሱ ነው የሚጠቀመው። ስለዚህ የፀሐይ ብርሃንም ቤት ውስጥ ስለሆነ ስለሌለ ሙቀት እንሰጠዋለን እና በዛ መልክ አድርገን በምን ያህል ቀን መብቀል እንደሚችልና ማንኛው ቶሎ እንደሚርስ እንደማይርስ አብረን እናያለን። እንደ እህሉ ይለያያል፣ እንደ ዘሩ ይለያያል ማለት ነው። አሁን ወደ ማራሱ እንሄዳለን። ተመልካቾቼ አዘጋጅቻለሁ። አሁን እናያለን። እቃ ይሄኛው ወንፊት ነው ከላይ ያለው ማለት ነው። እህሉን ወንፊት ላይ ነው ያደረኩት። ምክንያቱም ወንፊት ያስፈለገበት ምክንያት ሊታወቅ ይገባል። ምክንያቱም ዝም ብሎ ከተራሰ እና ከውሃ ጋር ግንኙነት ስላለው ካለው ሊበቅል
አይችልም እና የመጀመሪያ ስራችን ማራስ ስለሆነ አሁን እናርሳለን። ስለዚህ ይሄንን እንደዚህ አደርጋለሁ ማለት ነው። ይሄንን እንደዚህ እናደርግና አሁን ይሄ ወንፊት ለእናንተ ስትሰሩ የሚመች ወንፊት ካገኛችሁ እጀታም የሌለው ወንፊት ከሆነም ይሆናል። ለምሳሌ ይሄ ባይኖር ለመቋጠር ይመቸናል ማለት ነው እና እንደዛ አይነት ብትገዙ መልካም ነው የሚሆነው። እኔ በዚህ ነው የምጠቀመው። ስለዚህ ይሄ ለአሁኑ ስራውን ጨርሷል። ለሚቀጥለው ጊዜ እናስቀምጣለን ማለት ነው እና ወንፊት እንደሚያስፈልጋችሁ እንድታውቁ ነው። ሌላው ደግሞ ይሄ ከተራሰ በኋላ ነገ ሸፍነን ሙቀት ስለሚያስፈልገው ሸፍነን ስለምናስቀምጥ ጨርቅ ያስፈልጋል። ጨርቅ ሙቀት ስለሚሰጥ በጨርቅ መሸፈን አለበት። እንደዛ ነው እኔ ስሰራ ማለት ነው እና ካለ ሙቀት ሊበቅልልን ስለማይችል ለመቋጠር እንዲመቸኝ አድርጌ አስተካክየዋለሁ። ይሄው እንደዚህ አድርጎ ነው ነገ የምንቋጥረው ማለት ነው ከራስን በኋላ እና እነዚህ ነገሮች ይዘጋጃሉ። አሁን ማስቀመጥ በምትችሉበት ቦታ ላይ ታደርጉትና ቀዝቃዛ ውሃ ይጨመራል። እሺ አሁን ውሃ ጨምሬ ጨርሻለሁ። ማማሰል ያስፈልገዋል በደንብ ውሃው እንዲገባው ማለት ነው እና አይረስም ማለት አይደለም፣ ግን የበለጠ ደግሞ ቆንጆ ነው እንደዚህ ማድረጉ። አሁን ከዚህ በኋላ ማንኛውም የሚርስ ነገር መጠኑ እንደ ፍላጎታችሁ ነው። እቃዎቹ ትልልቅ መሆን አለባቸው። ውሃ በጣም መዝለል አለበት። ውሃ ካነሰው ሊርስ የሚርሰው እህል ውሃውን ስለሚመጣውና ስለሚያብጥ ውሃ ካነሰው ከላይ ያለው የእህል ክፍል እና ከስር ያለው የእህል ክፍል አራራሱ ትክክል ስለማይሆንልን ውሃው መዝለል አለበት። እንደ ልቡ ደግሞ እንዲሆን ተለቅ ባለ እቃ ቢሆን ይመረጣል እና እኔ አሁን እህሉን እንደምትችለው አድርጌ ነው እቺን እቃ ለቪዲዮ ይሆናል ብዬ ያቀረብኩት እንጂ ምንም ችግር የለም። በፈለጋችሁ ትልቅ እቃ ማራስ ትችላላችሁ። አሁን ይሄንን ነገ ከራሰ በኋላ መሸፈንና መስራት ስለሚያስፈልግ እንደዚህ ያደርግና በማንኛውም እቃ ከድኜ አስቀምጠዋለሁ ማለት ነው። ከላይ ሳህንም ይሁን ምንም ይሁን ሽፍን አደርግና አስቀምጣለሁ። ነገ እንገናኛለን። አብረን ነው የምንሰራው ብያቸዋለሁ። ምን እንደሚሆን መቼ እንደሚርስ ትከታተሉኛላችሁ፣ እናያለን። ነገ እንገናኝ። ደህና ሁኑልኝ ተመልካቾቼ። ዛሬ ተገናኝተናል። እርሱ አድሯል። እንግዲህ ሲርስ ከ8 እስከ 12 10 ሰዓትም ቢሆን ብያለሁ። እንዳራራሶ ነው። ለምሳሌ ይሄ ባቄላው ቶሎ የሚርስ አይደለም። እንደገና በውስጡ ደግሞ የማይርስ ባቄላ አለ፣ ያራሰ ባቄላ አለ ማለት ነውና የባቄላ ባህሪው ነው። ለምሳሌ ይሄኛው አራሰም ይሄንን መብቀል ስለማይችል እንለቅመዋለን። አንዳንድ ካለ የዚህ አይነቱ ማለት ነው ለቅመን እናስቀምጠዋለን እና ይሄ በደንብ ርሷል። ሌላውም ርሷል ማለት ነው። እዚህ ጋር በውሃው ምክንያት የተሰነጣጠቀና የተበላሸ ካለ እሱ ይለቀማል ማለት ነው። ስንዴውም ጋር እንደዛው፣ ምክንያቱም የተሰባበረ ነገር መብቀል አይችልም።
ይሄም ቦለቄው እንደዛው። እንግዲህ ይኸውላችሁ ምን ያህል እንዳበጠ። ማንኛውም የሚርስ ነገር ያብጣል፣ ቦታ ይፈጃል። ስለዚህ ማራስ በሚፈለግበት ሰዓት በትልቅ እቃና ውሃ ዘለል ብሎት መሆን አለበት። እኔ ለቪዲዮ እንዲመችና ቀልበጭ እንዲል ነው እንጂ ለማራስ ምንም በትልቅ እቃ ላይ ትንሹንም ቢሆን ማራስ መቻል ነው ማለት ነው። እንግዲህ ትናንትና ነው ያራስነው፣ ዛሬ ሁለተኛ ቀናችን ነው። እናጠነፍፍና መሆን ያለበትን ሰርተን ለነገ እናስቀምጣለን ማለት ነው። እሺ የአሁኑ ስራ አንዱን ማለት ነው ወስድና አጥዋለሁ። ግን ታጥቤ ያለበትን ማለት ነው። ከዛ በኋላ እንደዚህ እናደርግና እንዲህ ሙቀት ይፈልጋል ብለናል። እንዲሞቀው እንሸፍናለን እና ሞቃት ቦታ እናስቀምጠዋለን ማለት ነው። እና ስሩ ነው የምናደርገው። ይሄ እጀታ ባይኖረው ይመረጣል ለማሰር እንዲመች ማለት ነው። እና በሚመቻችሁ እቃ መወሰን አይቻልም። በተመቸ ነው መሰራት ያለበት። ስለዚህ እንደዚህ ይደረግና ቁጥር ይደረጋል። አሁን በደንብ ቁጥር ማድረግና ከተፈለገም ሌላ ጨርቅም ካለ መጫን ሙቀት እንዲያገኝ ማለት ነው። በዚህ መልኩ ቁጭ እናደርጋለን። እኔ ሁሉንም ሰርቼ አስቀምጣለሁ። ተመልካቾቼ በሶስተኛ ቀኔ ተመልሻለሁ። እናየዋለን አብረን ማለት ነው። እና አብረን እየሞከርን ነው። ያው ነግሬያቸዋለሁ ባለፈው ጊዜ። እስቲ ምን እንደሚመስል አብረን እናያለን። ፈታውና አያለሁ ማለት ነው። ቦታው ስለጠበበው እንደዚህ ላድርግ። እናየዋለን። አሁን ይሄ ነጭ አተሩ ነው። ምን ያህል እንዳበነቆለውት። ይሄኛው አኩሪ አተር ነው። ይሄ ቦለቄው፣ ይሄ ስንዴ፣ ይሄኛው ባቄላ ነው። አሁን እኩል ቀንና እኩል ሰዓት ነው የተዘፈዘፉት። ያው ማንኛውም እህል የሚበቅልበት ጊዜ ይለያያል። ስለዚህ አሁን ከሁሉም ይኸውላችሁ ከሁሉም አተሩ በቅሏል። ከላይ ያለው ግን የደረቀ ነው የሚመስለው ከዚህ ያለው ማለት ነው። እና አሁን እኔ ጋር ቀዝቃዛ ነው። ኤሲ ሙቀት ኤሲ ከፍተን ነው የምንኖረው። ስለዚህ ይሄኛው በቅሏል። ይኸውላችሁ እንግዲህ የላይኛው ለምን ነበር እንደዚህ ያልሆነው? የኤሲው ሙቀት ደረቅ ያደርገዋል ማለት ነው። እና ይሄን ከስር እናያለን። ይሄ በቅቶታል። ሶስተኛ ቀኑ ማለት ነው። እሺ አሁን ደግሞ ወደ አኩሪ አተሩ እንሂድ። ይሄ እንዴት እንደሆነ ይሁት በኋላ ስለምነግራችሁ ነው። ይሄ ምንም አልታየኝም እኔ ይሄኛውን እናያለን። ከላይ ደግሞ ይሁት ደረቅ ያለ ይመስላል። ይሄ እየበቀለ ነው። አንድ ቀን እንጨምርለታለን ለዚህ ማለት ነው። ስንዴውን ደግሞ እናያለን። እስቲ እንደ ብቅል ህግ እንትን ማለት አለበት፣ እንደ ቂጣ መሆን አለበት፣ እንደ ብቅል ህግ ማለት ነው። ይሄን የደረቀውን ወደ ውስጥ አድርጌ በቃ ይሄም አንድ ቀን ይጨምራል።
ባቄላውን ደግሞ እናያለን። ይቀራል። ስለዚህ የትኛው ይበቃዋል አይበቃውም የሚለውን አሁን ማውጣውና ከማውጣቴ በፊት ልገልጸው የምፈልገው ነገር ምንድን ነው? ከላይ ደረቅ ያለ ነገር አሳይቷል። ለምን መሰላችሁ? ጨርቁ መነከር አለበት። ለዚህ ነው ባለፈው ሳልነክር ነው የቋጠርኩት። ይሄንን እንድታተኩሩበት ብዬ ነው። እና ጨርቁ መነከር አለበት። ቅዝቃዜ፣ ውሃ፣ እርጥበት ነገር ማግኘት ስላለበት። ከስር ደግሞ እንዲህ ከሆነ ለምንድን ነው ፊት ላይ የሆነው? ውሃ ውስጥ ከሆነ ይዘፈዘፋል እንጂ መብቀል አይችልም። ውሃ ይበዛበታል። ሌላው መብቀል የማይችልበት ምክንያት አለ። በጣም ሞቃት ከሆነ እና በጣም ቀዝቃዛ ከሆነ አይበቅልም። ስለዚህ ከዚህ የተረዳ ነው ምንድነው ቶሎ የሚበቅል የማይበቅል እንዳለ ነው። የማይመቸው ነገር ካለ ደግሞ ቶሎ እንደማይበቅል ነው የተረዳ ነው። ስለዚህ አሁን አተሩን እናወጣዋለን። ደርሷል። ይሄን በፍሪጅ እናስቀምጣለን ማለት ነው። አሁን መስራት ከተፈለገ መስራት ይቻላል ማለት ነው። በቂ ነው። ከዚህ በላይ ሊያድግ ይችላል፣ ግን ለፍትፍትናኛ ወጥ ለምንሰራው ይሄን ያህል ካደገ በቂው ነው እንጂ አሳድጎም እንደ ቅጠል ሲሆን መጠቀም እንችላለን። ማንኛውም የሚበነቁል ነገር ዘሯ ራሱ የእህሎቹ ሁሉ ዘሯ ስትበቅል የራሷን ውስጧ ያላትን ያቀፈችውን የእህል ክፍል በልታ ነው የምታድገው። ያንን በልቶ ዘሯ ስታድግ ቆዳዋን ታስቀራለች። ቆዳ ብቻ ይቀራል። ቆዳ ብቻ በሚቀርበት ጊዜ የምትበላው የላትም። ስለዚህ እየደረቀች ነው የምትመጣው ማለት ነው። አበቃቀል እንደዛ ነው የሚሆነው። ስለዚህ ይሄ አሁን ቢበቅል ኖሮ እህሉ ይጠፋና ሳር ብቻ ይሆን ነበር። ያ ሳር እንደ ሳር የሆነው ነገር ሁሉ ለምግብም ይሆናል፣ ይሰራበታል ማለት ነው። እና ይሄንን አውጥተናል። አሁን 4 ነገር ቀርቶናል። ስንዴው ሁለተኛ ደረጃ ነው። ሌሎቹን እናያለን። ከዛ በኋላ የምናደርገውን እናደርጋለን ማለት ነው። እና አሁን እጄን እታጠባለሁ፣ ምክንያቱም ማጠብ ስላለብኝ። እሺ አሁን አጥበዋለሁ፣ ውሃ ማግኘት ስላለበት ማለት ነው። ሁሉንም እንደዚህ ነው የምናደርገው። ሁሉንም እንደዚህ ያደርግና ጨርቁ መርጠብ አለበት። ስለዚህ ጨርቁን ውሃ ውስጥ እናከታለን። ለምን ከላይ የደረቀውን አይተናል። እንዳይበላበት ውሃ ዲን ማረጋው እንዲመቸኝ ማለት ነው። ንፋስ እንዳይገባ በቃ ሁሉንም በዚህ መልኩ አርጌ ነገ እንገናኛለን፣ እናየዋለን። በአራተኛው ቀን ማለት ነው። የዛሬውን ስራችንን ጨርሰናል። ነገ እስከምንገናኝ ደህና ሁኑልኝ። እሺ ተመልካቾቼ ዛሬ አራተኛ ቀኔ ነው ወይ ቀናችን ነው። አብረን እንሰራለን እንሞክራለን ያልኳቸው እናየዋለን። እንግዲህ እኔ ማታ ከፈታ አድርጌ አይቼው ነበረ ማለት ነው እንዴት እንደሆነ እና ይሄ የአኩሪ አተሩ እስቲ ሙቀት አንሶት ነው ወይ ምን ሆኖ ነው ብዬ በፔፐር ታወል ሁሉ ሸፈንኩት፣ ግን ሊበቅል አልቻለም። ምንድነው ማንኛውም እህል ይበቅላል፣
ይሄ ምናልባት አንዳንድ ጊዜ ስንዴዎች ይቀቀላሉ እንደዛ የሆነ ነገር ይሆናሉ የሚባል ነገር አለ እንዳይበቅሉ ማለት ነው። እንደዛ ሆኖ ይሁን ምን ይሁን ምክንያቱን አላውቅም። ይሄ ተበላሽቷል፣ አይሆንም። እንደውም እንደ መማለግ ነገር ብሏል። በቃ መብቀል ስላልቻለ ተበላሽቷል። እና ከዚህ በፊትም እኔ ስንዴ ገዝቼ ይበቅላል ብዬ ሞክሬ ነበረ። እንደውም ከሆነ ሃይቢ ነው የገዛሁት፣ ግን ሊበቅልልኝ አልቻለም። እና መብቀል የሚችሉት ጥርት ያሉት ምንም ያልነካቸው ከማሳ የወጡ እህሎች መሆን አለባቸው። እንደገና ነቀዝ ያልበላቸው መሆን አለባቸው። ነቀዝ የበላው አይበቅልም። ያንን ነው የማውቀው። እንግዲህ ሌሎቹ በቅለዋል፣ ይሄ ብቻ ነው ያልበቀለው። ስለዚህ ይሄ የኛ አይደለም ማለት ነው። ሌሎቹን እናያቸው። እጄን ታጥቤያለሁ። ይሄው ይሄ በቅሏል፣ ይበቃዋል። ለምንፈልገው ነገር ይሄ ይበቃዋል ማለት ነው። ይሄ ባቄላው ነው በቅሏል። ይሄም ይበቃል። ትንሽ አፍንጫ ሲያወጣ ነው ብያቸዋለሁ። በቂው ነው። እንደ ባቄላው ነው የሚለየው። ይሄ ትልልቁ ባቄላ ነው። ሌሎችም የባቄላ ዘሮች አሉ። ይሄ ይገርማችኋል፣ ስሰራው ራሱ ቆዳው ጠንካራ ነው እና ለየት ይላል። ያም ሆነ እንግዲህ አበቃቀሉ ጥሩ ነው፣ በቅሏል ማለት ነው። ይሄን ለምግብነት መጠቀም እንችላለን። ይሄኛው ስንዴ ነው። ያው አረቄ፣ ጠላ፣ ቡቅሬ የመሳሰሉትን ስንሰራ ብቅል ስለሚያስፈልግ ለብቅል ከምንጠቀምባቸው 3 እህሎች አንዱ ይሄ ስለሆነ ይሄኛውን መጠቀም እንችላለን። አብቅለን ይኸውላችሁ ከስር ራሱ ቆንጆ በቅሏል። እና ይሄ ነው ብቅል ማለት ተያይዟል ብላ ይሄንን ድርቅ አርጎ ፍርፍር ይደረግና ድርቅ ይላል። ከዛ በኋላ በቡና መፍጫ መፍጨት ይቻላል። እኔ እንደዛ እያረኩ ተጠቀሚያለሁ። ከኢትዮጵያም አስመጥቻለሁ። እና ለምን እንደ ኢትዮጵያ ማብቀል ከተቻለ እንደነሱ በባህላዊ እንደሀገራችን ባይሆንም ከበቀለ ምንድነው ብዬ ነው የሞከርኩት። በዚህ መልኩ እንግዲህ ብቅል ይሆናል። የቀረም የለም፣ ሁሉም በቅሏል። የቀረ ካለ ግን ይለቅሙታል እናቶቻችን፣ ያ ያልበቀለው ጥሩ አይደለም ብለው ማለት ነው። እና ይኸውላችሁ ይሄን ይመስላል፣ ያምራል። እሺ ይሄ ትናንት በቅሎ የነበረ ነው፣ ፍሪጅ አድርጌው ነው። በቃ ከ5ቱ 4ቱ በቅሎልናል ማለት ነው። ስለዚህ እንግዲህ በቆልትን ለተለያየ ነገር መስራት ስንፈልግ ማንኛውንም እህል በዚህ መልኩ እያበቀልን መጠቀም እንደምንችል ይረዳል ብዬ ነው መግቢያው ላይ ተናግሬያለሁ። የአበቃቀልን ትምህርት ወይም አሰራርን ዛሬ እኔ ብቻዬን ሳይሆን እናንተም አብረን ጨርሰናል ማለት ነው። አብረን እንሞክራለን ስላልኳችሁ ደህና ሁኑልኝ ተመልካቾቼ። በሌላ ቪዲዮ እስከምንገናኝ